እድሜያቸውን ግምት ውስጥ ስናስገባ እነዚህ ልጆች አሁን ላይ ላይፋቸውን ዲሳይድ የሚያደርጉበት የመጨረሻው የእድሜ ክልል ውስጥ አይደሉም። ጥናቶች የሚያሳዩት ሰዎች የመጨረሻው ውሳኔያቸው ወይ ደግሞ የማይለዋወጥ የሥራ ምርጫቸውን ሴት የሚያደርጉት 35 ዓመት ላይ ነው። ስለዚህ ከዛ በፊት ያሉ ሙከራዎች ያንቺን መንገድ የኔን መንገድ የምመርጥበት ጊዜ ነው ማለት ነው። የሙከራ መንገድ ነው ማለት ነው። ስለዚህ አሁን እህት ወንድሞቻችንን ግምት ውስጥ እንዲያስገቡ የምመክረው ምንድነው? የእውነት አካዳሚክስ የኔ መንገድ ነው ወይ? ዩኒቨርሲቲ ተምሬ ተመርቄ እንደዚህ ሆናለሁ የሚለው ነገር የኔ መንገድ ነው ወይ የሚለው ከራስ ጋር በጣም ጥልቅ የሆነ አናሊሲስ ያስፈልጋል። እንደዛ ብዬ ማመን ከሆነ አሁንም ድጋሚ መሞከር ይኖርብኛል። አቅጣጫዬን ቀይሬ ወይ መንገዴን ቀይሬ ጥረቴን አሳምሬ መመነሳት ይኖርብኛል። ካልሆነ ግን ሁሉም ሰው ለዩኒቨርሲቲ የታጨ አይደለም። ሁሉም ሰው ዩኒቨርሲቲ አይገባም፣ መግባትም የለበትም። ስኬታማ ለመሆንም የመጨረሻም የመጀመሪያም አማራጭ አይደለም፣ አንዱ ነው፣ ከመንገዶቹ አንዱ ነው። ስለዚህ ይህንን መረዳት ያስፈልጋል። ስለዚህ ሰው ልጆች በዚህ እድሜ ያሉ ልጆች አሁን 18 እስከ 20 ናቸው ያሉት 12ኛ ክፍል ተፈታኞቹ አሁን ኤክስፕሎር የሚያደርጉበት ራሳቸውን ፍላጎታቸውን የሚያውቁበት ጊዜ ነው እና አሁን እንደ ጥሩ እድል መጠቀም ይችላሉ። ይህንን ሌላ ነገር የተለያዩ ነገሮችን መሞከርና ፍላጎታቸውን ኢንተረስታቸውን ለመረዳት የሚሞክሩበት ጊዜ ሊያደርጉ ይችላሉ። ይህንን ካደረጉ በኋላ የሚወዱት መንገድ ወይ ደግሞ ካሁን በኋላም ፌል ቢያደርጉ ደስ እያላቸው ፌል የሚያደርጉበት መንገድ ዋንስ ካገኙ ግን መቀጠል ነው። ስለዚህ አካዳሚክሱ አሁን አልቆለታል ማለትም አይደለም፣ ወይ ደግሞ አሁንም ድጋሚ መሞከር አለባቸው ማለት አይደለም። የራሴን ኢንተረስት ወይ ደግሞ መሆን የምፈልገው ማድረግ የምፈልገውን ነገር ከተረዳሁ በኋላ ወይ ይሄኛውን በር ቶታሊ ዘጋዋለሁ፣ ሌሎችን በሮች ግምት ውስጥ አስገባለሁ፣ ካልሆነ ደግሞ ይሄ የኔ በር ነው እና አንዴ ውድቀት ስላጋጠመኝ በዚህ በር ማለፍ አልችልም ማለት አይደለም እና ድጋሜ ደጋግሜ መሞከር ይኖርብኛል። ስለዚህ መጀመሪያ ኢንትረስታችን ምንድን ነው፣ የኔ ታለንት የኔ ተሰጥኦ ምንድን ነው የሚለውን ነገር በደንብ መረዳት አስፈላጊ ነው። አንዳንድ ሰው አለ፣ ፐርሰናሊ በጣም ጎበዝ ነጋዴ የሆነ ሰው አለ። በጣም የፈጠራ ክህሎታቸው በጣም ከፍተኛ የሆኑ ሰዎች አሉ፣ ወይ ደግሞ ማሻሻጥ ላይ ጎበዝ የሆኑ ሴልስ ፐርሰኖች አሉ። እነዚህን ሰዎች አቅማቸውን ከተረዱ በየትኛውም መንገድ መድረስ ይችላሉ። ምንድነው የምፈልገው የሚለው መጀመሪያ መምጣት ያለበት ነገር ነው። ከዛ ግን የተለያዩ እገዛዎች ያስፈልጋቸዋል። አሁን ቤተሰብም እንደ ሀገርም እንደ ኮሚኒቲም ሁላችንም የራሳችን የሆነ ሮል ይኖረናል እና ይህንን ማገዝ ላይ ሁሉም የየራሱ የሆነ ሚና መወጣት ይኖርበታል።